ያው ሚስጥሩ ሰፊ ነው። ግን በማንኛውም የጾም ጊዜ የሚታሰብባቸው ጉዳዮች አሉ። ጾም በራሱ ሶስት ምዕራፎች አሉት። የግል ጾም በምንጾምበት ጊዜ፣ የአዋጅ ጾም በምንጾምበት ጊዜ ማለት ነው። ይሄንን ቅድመ ጾም፣ ጊዜ ጾም እና ድህረ ጾም ብለን ልናስቀምጠው እንችላለን። ብዙ ሰው እነዚህ ነገሮች አያስባቸውም፣ ግን ቤተክርስቲያናችን ትፈጽማቸዋለች። ለምሳሌ ጾም ከመግባቱ በፊት ቅበላ እንላለን። ቅበላ ምግብ ላይ ብቻ እናገናኘዋለን እንጂ አንድ ሰው ጾሙ ከመግባቱ በፊት አንደኛ ራሱን በውስጥም በውጭም ማዘጋጀት አለበት። ይህን የሚያስቀድስ ከሆነ የሚያስቀድስበትን ቦታ፣ ሱባኤ የሚይዝ ከሆነ ሱባኤ የሚገባበትን ቦታ፣ በስራ መጨናነቆች ካሉ ፈቃድ የመውሰድ ሁኔታዎችን የማመቻቸት፣ የውስጥም የውጭም ንጽህናን መጠበቅ፣ የበደለው ካለ ይቅርታ መጠየቅ፣ የቀማው ካለ መመለስ፣ እነዚህን ነገሮች በሙሉ ዝግጁ ሆኖ እሱ ወደ ጾሙ መሄድ አለበት ማለት ነው። አንዳንድ ጊዜ ጾሙ ነው ድንገት የሚገባብን እንጂ እኛ ወደ ጾሙ ስንሄድ አንታይም እና የዝግጅት ጊዜዎች አሉ። ከንስሐ አባታችን ጋር የምንገናኝበት፣ ንስሐ የምንቀበልበት፣ ራሳችንን የምናርቅበት፣ ንጹህ ሆነን ወደ ጾሙ የምንቀርብበት ጊዜ ነው። ከዛ ሁለተኛው ጊዜ ጾም። ጾም በምንጾምበት ጊዜ ከምግብ መከልከል ብቻ አይደለም ጾም በራሱ እና የምናደርጋቸው ዋና ዋና ጉዳዮች አሉ። እነዚህን ቃለ እግዚአብሔር ከመስማት አንጻር ሊሆን ይችላል። በተጓዳኝ የምንሰራቸው መንፈሳዊ ስራዎች አሉ። እነዚህን ብዙ ጊዜ እንሰታቸዋለን። ዝም ብሎ ጾሙ የሰዓት ጉዳይ ብቻ የሚመስለን ሰዎች አለ እና ሶስተኛው ከጾሙ በኋላ ነው የሰበሰብነውን በረከት እንዳንበትነው እየቆጠብን የምንጠቀምበት። ልክ የፈረቃ ስራ እንዳይሆን ስንጾም ነበር፣ ቀጥሎ ደግሞ ወዲያውኑ ወደ ስጋዊ ዓለም መግባት የለብንም እና ራሳችንን ቼክ የምናደርግባቸው እነዚህ ነገሮች በሁሉም አጽዋማት ጊዜ ያሉ ናቸው እና ጾም እነዚህን ጉዳዮች ያካትታል። ማሰብም አለብን። ጾም ልክ አሁን የመንግስት ወይም ዓለማዊ በዓላት እንደሚከበሩ የዘንድሮን ጾም ልዩ የሚያደርገው እያልሽ የምትጾሚው አይደለም። ጾም አንድ አይነት ነው ሁልጊዜ ማለት ነው። የቤተክርስቲያናችን በዓላትም እንደዚሁ ናቸው። ሁኔታዎች አይቀይሩትም። ስለ ሁኔታዎች ብለሽ የምታሰፊው፣ ስለ ሁኔታዎች ብለሽ የምታጠቢው አይደለም። ለምሳሌ አንድ ሰው ሰው ነው። ስላገባ ሌላ አይሆንም፣ ስለወለደ ሌላ አይሆንም። ሰውነቱን በሰውነቱ ባህሪ የሚቀይር ስለበላ ስለጠጣ ሌላ የሚቀየረው ነገር የለም። ባህሪው ያው ነው እና ጾሙም እንደዛው ነው። ምን ማለት ነው? ሁኔታዎች በሁለት ይከፈላሉ። ለምሳሌ መልካም ጊዜ ዘመኑ በራሱ መልካም ዘመን ሊሆን ይችላል፣ ክፉ ዘመን ሊሆን ይችላል። እንደኛ ስራ መሆኑ ቢታወቅም ተፈጥሯዊ አደጋዎች አሉ፣ እንደገና ሰው ሰራሽ ደግሞ አደጋዎች አሉ። እነዚህ በሚፈጠሩበት ጊዜ ሁለት ነገሮችን ይዘው ይመጣሉ። የመጀመሪያው ቻሌንጅ ነው፣ ችግር ይዘው ይመጣሉ ማለት። ጦርነት በራሱ ችግር ነው፣ ይዞት የሚመጣው ብዙ ውስብስብ ጉዳዮች አሉ። ይሄ ሰው ሰራሽ ችግሮች ከምንላቸው አንዱ ነው። የተፈጥሮ ችግሮችም አሉ እና ጾሙን ለሚጾም ሰው ይሄ ቻሌንጅ ሊሆን ይችላል ማለት። ሁለተኛው ደግሞ ይዘውት የሚመጡት ኦፖርቹኒቲ አማራጮች ደግሞ አሉ። በዚህ ሰዓት የሚፈናቀሉ ሰዎች አሉ፣ የሚሰደዱ ሰዎች አሉ፣ መጽወት የሚገባቸው ሰዎች አሉ፣ የሚታረዙ ሰዎች አሉ፣ መጽናናት የሚገባቸው ሰዎች አሉ። የሆነ በክርስትናሽን ምክንያት አድርገሽ ወይም ክርስትናሽ አስገድዶሽ የምትሰሪያቸው ብዙ ስራዎች፣ ብዙ መስኮቶች የሚከፈቱባቸው ናቸው እና አባቶቻችን እነዚህ ነገሮች ይጠቀሙባቸው ነበር። ጽኑዋን ስለሆኑ በዚህ በመጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ስናነብ ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ቤቱ ግን አልወደቀም ይላል። ቃሌን ሰምቶ የማያደርገው ግን ቤቱን በአሸዋ ላይ የሰራን ሰው ሰነፍ ሰውን ይመስላል። ነፋስ ነፈሰ፣ ጎርፍም ጎረፈ፣ ዝናብም ዘነበ፣ ቤቱን ገፋው፣ ወደቀ፣ አወዳደቁም ታላቅ ሆነ ይላል። ስለዚህ ጽኑዋን ስለነበሩ አባቶቻችን እነዚህ ነገሮች አይበግሯቸውም ነበረ። ተጨማሪ ሊያደርጉ የሚገባቸው ነገሮች እነዚህ ችግሮች ይዟቸው የመጡትን ቅድም እንዳልኩሽ የተፈናቀሉትን፣ የተቸገሩትን፣ የተራቡትን፣ ለዘር የሚሆነ ሌላቸውን እነዚህን የኔ ብለው መርዳትና ማሻገር። ከዛ በተረፈ በአጠቃላይ ጸሎተ መድላ ያደርጉ ነበረ፣ የትሩፋት ስራዎችን ያበዙ ነበረ፣ ከሚጾሙ መደበኛ ጾም ከፍ አድርገው ይጾሙ ነበረ። ጸሎታቸው በተለመደው መልኩ ይሆን ከነበረ በማልቀስ ይጸልዩ ነበረ፣ ሕፃናቱን ሁሉ ያስርቡ ነበር እንደ ሀገር ማለት ነው። እና ተጨማሪ ነገሮችን እያደረጉ ጾሙን ይጾሙት ነበረ እንጂ በእነሱ ላይ የሚፈጥረው በዚህ በጾሙ ላይ የሚያመጣው ነገር አልነበረም።
ሲጾሙ የሚያተርፉትን ምንም ለሌላቸው ሰዎች ይሰጣሉ። በዚህ ወቅታዊ በሆነው ጉዳይ የተቸገሩ ሰዎችን የጨነቃቸውን ሰዎችን ያጽናናሉ። በሰው ህይወት ውስጥ ገብተው ፈራጅ ላለመሆን ይሞክራሉ። ራሳቸውን ያንጻሉ። ችግሮችን በመቋቋም በጾማቸውን ለማሳለፍ ይሞክራሉ ማለት ነው። እና መጽሐፍ ቅዱስ ይህን በተመለከተ ይናገራል። በነገራችን ላይ ሁለት አይነት ጾም እንዳለ ያስቀምጣል ነቢዩ በትንቢተ ኢሳይያስ ምዕራፍ 58 ላይ እግዚአብሔር የፈቀደው ጾምና እግዚአብሔር ያልፈቀደው ጾም። እግዚአብሔር የፈቀደው ጾምና ያልፈቀደው ጾም እንዲሆን የሚገፋፋን ወቅቱ ነው፣ ዘመኑ ነው። የሰላም ጊዜ ሲሆንና የችግር ጊዜ ሲሆን ጿሚው ላይ የሚፈጠረው ተጽዕኖና ቅድም እንዳልኩት ኦፖርቹኒቲዎች አሉ። ከዛ አንጻር ጾማችን እግዚአብሔር የሚወደው የማይወደው ይሆናል። እንዴት ነው ይህንን ሲያብራራው? በኃይል ጮህ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር ካለ በኋላ ዕለት ዕለት ይሹኛል፣ መንገዴን የሚያውቁ ዘንድ ይወዳሉ፣ ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተወ ሕዝብ እውነተኛው ፍርድ ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾመን አንተም አልተመለከትከንም? ሰውነታችንን ስለምን አዋረድን አንተም አላወከንም? ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። በጾም ጊዜ አንዱ ፈቃደ ስጋን መክታት ነው። ፈቃድ ብዙ ልንሰማ እንችላለን፣ ብዙ ልናይ እንችላለን፣ ብዙ ማየት እንፈልጋለን፣ ብዙ መስማት እንፈልጋለን፣ ብዙ መናገር እንፈልጋለን። እነዚህን ህዋሳቶቻችንን መቆጣጠር መቻል አለብን። የምንናገረው ሰው ያስቀይማል አያስቀይምም፣ የምንሰራው ሌላውን ሰው ይጎዳል አይጎዳም፣ በጣም ቼክ ማድረግ አለብን። ካለበለዛ ጾማ የጾማችን ላጲስ ነው የሚሆነው ማለት ነው። እና ሲቀጥል ምን አለ? በጾማችሁ ጊዜ ፈቃዳችሁን ታደርጋላችኋልና ሰራተኞቻችሁን ሁሉ ታስጨንቃላችሁ፣ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ፣ ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ። እኔ የመረጥኩት ጾም ይህ ነውን? እርስ በርስ መፋተጉ እያለ ችግሮች እያሉ እኛ በሌላው ላይ ሌላ ነገር ማድረግ እየቻልን የምንጾሙ ጾም ከባድ ነው የሚሆነው። በዛ ላይ ልክ በሰው ቁስል እንጨት ስደድበት እንደሚባለው በችግሩ ላይ ሌላ ተጨማሪ ችግር ይዘን መጾም እንደሌለብን ይነግረናል። እኔ የመረጥኩት ጾም ይህ ነውን ይልና ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በሚጾምበት ጊዜ ነፍሱን ማክበር አለበት እንጂ እንዴት ያዋርዳል ይልና በውኑ ራሱን እንደንግጫ ዝቅ ያደርግ ዘንድ ማቅና መድን በበታቸው ያነጥፍ ዘንድ በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ትለዋለን? እኔ የመረጥኩት ጾም ይልና የበደልን እስራት ትፈቱ ዘንድ የቀንበርንም ጠፈር ትለኩ ዘንድ የተገፉትን አርነት ትሰዱ ዘንድ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራ ለተራበ ትቆርስ ዘንድ ስደተኞችን ድሆችን ወደ ቤት ታገባ ዘንድ የተራቆተውን ብታይ ታለብስ ዘንድ ከሥጋ ዘመድህም እንዳትሸሽግ አይደለምን? ይላል። ስለዚህ በዚህ ወቅት ጾሙን የሚጠቀሙበት ሰዎች አሉ። ቅድም እንዳልኩት አማራጩን የሆነ አማራጭ ይዞ መጥቷል። ምክንያቱም የምናየው በጣም የሚዘገኑ ነገሮች አሉ። ሰው በህሊናውም ተጎድቷል፣ በስነ ልቦናም ተጎድቷል፣ በኢኮኖሚም የተጎዳ ሰው አለ። በጾም ወቅት አብዝተን የምንሰራቸው የስራ መስኮች መከፈታቸውን አስበን የምንጠቀምበት ከሆነ እግዚአብሔር የተቀበለው ጾም ይሆናል። ምዕመናን እነዚህ ነገሮች ማሰብ ያለባቸው ይመስለኛል። ሁለት ነገሮች ናቸው። አንደኛ ምህላ ሲታወጅ አይተሽ ከሆነ ከዚህ ቀን እስከዚህ ቀን ታውጇል ይባላል እንጂ አፈጻጸሙ አይገለጽም። አፈጻጸሙ እንዴት ነው? አፈጻጸሙ እስከ አጥቢያ ድረስ ወርዶ ምህላው የሚያካትተው አንደኛ ጾም ከሆነ ከዚህ ሰዓት እስከዚህ ሰዓት ይጾማል። ምጽዋት ከሆነ ሰዎች በአቅማቸው ይሄን ያደርጋሉ። ስግደት ከሆነ እንደዚህ ያደርጋሉ። ስለዚህ ዝርዝር ጉዳዮች ላይ ነው። ምህላ ሲባል ሰው ሁልጊዜ የሚመስለው አዋጅ ሲባል እግዚኦታ ነው የሚመስለው። የምህላ ሰሞን ይሁን ሲባል ወይ ጠዋት ወይ ማታ እግዚኦ ብሎ፣ ግን ምህላ ውስጥ ሰው ራሱን እንዴት አድርጎ ነው መግዛት ያለበት? ስለዚህ አንዱ ችግር አዋጁን የሚያወጣው አካል አፈጻጸሙ ላይ በጥልቀት ከመማን ጋር መወያየት ያለበት ይመስለኛል። ብዙ ሰዎች አያውቁም፣ ጥያቄም ወደኛ ያመጣሉ። ሁለተኛው ግን የምዕመን ድርሻ ምን መሆን አለበት? በዛን ወቅት ማለት ነው ዘወትር ከሚደረጉ ነገሮች በተጨማሪ መደረግ የሚገባቸው ነገሮች እንዳሉ ማወቅ አለበት። ብዙውን ሰዓታችንን ለስጋችን እናደርገው ከሆነ በምህላ ወቅት ግን ብዙውን ሰዓታችን ለነፍሳችን ማድረግ እንዳለብን ያዘናል ማለት ነው። ያ ምህላው አብዝተን መጾም አለብን፣ መጸለይ አለብን፣ ወደ ቤተክርስቲያን መሄድ አለብን። ቅድም እንዳልኩት ከራሳችንም ጀምረን ማለት ነው የሆነ ወደ ራሳችን ማስገባት ችግሩንና መካራውን በራሳችንና ራሳችንን ማስጨነቅ። ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ እንዳለ ቅዱስ ዳዊት፣ እግዚአብሔር እንደሚሰማን አምነን ተረድተን ያ ችግር የኔ ነው ብለን ተሰምቶን አብዝተን ወደ እግዚአብሔር መጮህ መጸለይ የምዕመንነት ድርሻ እሱ ነው።
ካህናት ወዳሉበት ቤተክርስቲያን ወዳለችበት መጥቶ ከካህናቱ ከቤተክርስቲያን የሚሰጠውን የሚደረገውን ነገር መካፈል በብዛት ለስጋችንና ውለው የነበረውን ነገር አብዝተን ወደ ነፍሳችን እንድናውለው የሚያሳስበን አዋጅ ነው። ብዙ ሰው ግን የምህላን አዋጅ ከእግዚኦት ጋር ብቻ ነው የሚያገናኘው። ይሄ ደግሞ የአፈጻጸም ችግር ነው ብዬ ነው የማስበው። ከመጀመሪያም ጀምሮ ቤተክርስቲያን እንግዲህ ራሷ ኢትዮጵያን የሰራችው ቤተክርስቲያን ነች እና ባለውለታ ነች። ስለዚህ ለሀገር የሚደረገውን ነገር በሙሉ ከቤተክርስቲያን በላይ የሚያውቅ ያለ አይመስለኝም እና ማንኛውም መደረግ የሚገባውን ነገር እስከ መዝመት ድረስ ታቦት ጽላት በሀገር ዳር ድንበር በሀገር ህልውና የመጣን ጠላት ለመመከት ታቦት ይዞ አባቶቻችን እስከ መዝመት ደረጃ ደርሷል። ራሷ ቤተክርስቲያን ዘምታለች ማለት ነው። በምዕመናን ልብ ውስጥ አለች። ስቡስቡ ራሱ ቤተክርስቲያን ነው። ያንን ነገር ደግፋ ሀገር የማዳን ስራ ውስጥ ተሳትፋለች። በዚሁም ወቅት የምታደርገው ይህን ነው። ለምንድን ነው? በመጀመሪያ ደረጃ አንዳንድ ሰዎች በየአጋጣሚው የሚነሱ ነገሮች ላይ ካልተሳተፈች ቤተክርስቲያን የምትሳተፍ የማይመስላቸው ሰዎች አሉ። በተለይ አሁን በቅርቡ ከኢትዮጵያ መከላከያ ሰራዊት አንጻር ህዝቡ የሚያደርጋቸውን ድጋፎች በተለያየ መልኩ ይገልጽ ነበር እና ቤተክርስቲያን እንደ ቤተክርስቲያን መግለጽ አለባት ብሎ የሚያስቡ ሰዎች አሉ። ቤተክርስቲያን ይህን ከማድረግ የተቆጠበችበት ጊዜ የለም። ቅዳሴያችን ላይ ራሱ አንዱ ጸሎት የኢትዮጵያን ጠብቅ ሰራዊቷንም ጠብቅ እያለች ነው። ሁልጊዜ ማንም ሰው ሳይቀሰቅሳት ማለት ነው። ሰራዊቱን በዳር ድንበር ለማስከበር ህይወታቸውን መስዋዕት ለማድረግ ቆርጠው ያሉትን ሰራዊት ሁልጊዜ ቤተክርስቲያን በጸሎት ታስባቸዋል። ድርሻዋም ይሄ ስለሆነ ማለት ነው። ሌላው ለሀገሩ የሞተ ቁጥሩ ከሰማዕት ነው ብላ ታስባለች። የሰማዕትነት ድርሻ የሚሰጠው ለሀገሩ የሚሞት ሰው ማለት ነው። ግን ለሀገር መሞት ማለት ምን ማለት ነው? እሱ ብዙ ዝርዝር ጉዳዮች አሉት። እዛ ውስጥ መግባት ከባድ ቢሆንም ማለት ነው። እና ከዚህ አንጻር ቤተክርስቲያን ይህን ያላደረገችበት ጊዜ የለም። ዋናውና ትልቁ ነገር ግን ምናምን መለየት ያለባቸው ቤተክርስቲያንንና የግለሰብን ምልከታ ነው። ሰዎች ሰዎች ስለሆኑ ቤተክርስቲያን የምዕመናን ስብስብ ስለሆነ ምዕመናን ከካህናትም ቢሆኑ ምዕመናንም ቢሆኑ የራሳቸው የግል አመለካከት ሊኖራቸው ይችላል። ያን የግል አመለካከታቸውን ይዘው አንዳንድ ሰዎች የቤተክርስቲያን አመለካከት እንደሆነ አድርገው የሚያስቡ ሰዎች አሉ እና ቤተክርስቲያን ሳታሰማራቸውም አንዳንድ ሚዲያ ላይ ወጥተው ካህን በመሆናቸው መነኩሴ በመሆናቸው ብቻ ልክ የቤተክርስቲያኒቷ የአቋም መግለጫ የሚመስል ነገር ሊናገሩ ይችላሉ። ከዚህ መቆጠብ አለባቸው። ምዕመናን ይህንን ማድረግ አለባቸው። ቤተክርስቲያን እንደ ቤተክርስቲያን ተጽዕኖ መፍጠር ላይ መስራት ያለባት ይመስለኛል። ምዕመናን ከመጠበቅ አኳያ፣ ሀገሪቷን ከመጠበቅ አኳያ ወቅታዊ በሆኑ ጉዳዮች ላይ አቋሟን ቶሎ ቶሎ የመግለጽ በተለይ በቅዱስ ሲኖዶስ ማለት ነው። ምዕመናን በዚህ ዙሪያ ምን ማድረግ እንዳለባቸው፣ የቱ ጋር መሰለፍ እንዳለባቸው፣ ማንን መስማት እንዳለባቸው በየወቅቱ አቋሟን የምትገልጽበት ሁኔታ መመቻቸት ያለበት ይመስለኛል። ሁሉንም ተናግረናል። በእርግጥ ግን ትልቁ ጉዳይ ቅድም እንዳስቀመጥኩት ነው። ቤተክርስቲያን የምታደርጋቸው ነገሮች በሙሉ የሆነ ነገር ስለተፈጠረ የሚቀጥሉ፣ የሆነ ነገር ስለተፈጠረ የሚቆሙ አይደሉም እና ይህንን ማሰብ ያስፈልጋል። እኛ የምንጾመው ራሳችንን ለማዳን ሀገራችንን ለመጠበቅ ነው። ትልቁ ጉዳይ ደግሞ ነፍሳችንን ለማትረፍ ነው። ስለዚህ ሰውን ሁልጊዜም በሰውነቱ ነው የምናየው፣ በሌላ ነገር አይደለም። የቱ የሆኑ ቀዳዳዎች በተከፈቱ ቁጥር ቤተክርስቲያንን አንድ ቦታ ለማስቀመጥ የሚሞክሩ ሰዎች አሉ እና ይሄ በእኛም በክርስትናው ምሳሌ በጣም የሚጎዳ ነው፣ ለእነሱም የሚጠቅም አይደለም። ቤተክርስቲያን ሰማያዊት ናት። ቤተክርስቲያን ለሁሉም ሁሉንም ለማትረፍ ለማዳን የምትደግም የምትሰራ ናት። የዚህኛውና የዚያኛው የሚል ነገር የላትም። ስለዚህ ሁልጊዜም የቤተክርስቲያን ድምፅ መስማት፣ የአባቶችን ቃል ማክበር ተገቢ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።